ኢትዮጵያ የተባለችው ሀገር አንደኛ እናትህ ናት ሁለተኛ ክብርህ ናት ሦስተኛ ሚስትህ ናት አራተኛ ልጅህ ናት አምስተኛ መቃብርህ ናት እንግዲህ የእናት ፍቅር የዘውድ ክብር የሚስት የዋህነት የልጅ ደስታ የመቃብር ከባቢነት እንዲህ መሆኑን ወቅ ሸገር መቶ ሁለት ነጥብ አንድ ኢትዮጵያ ሬዲዮ ሀገሬ ኩራቴ ኑ ለዘላለም ጤና ይስጥልኝ እንዴት አላችሁ ለዛሬ እስኪ ጌጡ ተመስገን ፌስቡኩ ላይ ያሰፈረውን አንዲት ታሪክ ጀባ ብለን ፕሮግራሙንን ጀምረው ሁሉም ለበጎ ነው ርእሱ አንድ ንጉሥ ከአጃቢው ጋር በመሆን ለአደን ይወጣል ለአደን ወጥተው ሳለ ንጉሱ ወጥመድ እያጠመደ እያለ ወጥመዱ አምልጦት እጁን ቆረጠው በዚያም አጃቢው በማዘን ንጉሥ ሆይ ለበጎ ነው ይለዋል በዚህም ንጉሱ በንደት እየጦፈ የኔ እጅ መቆረጥ ነው ለበጎ ይለውና እስር ቤት አሳሰረው ከብዙ ጊዜ በኋላ ንጉሱ ብቻውን ሀገሩን ሲዞር ሰው አርደው ለጣዖት መሥዋዕት የሚያደርጉ ጨካኝ ሰዎች ያዙትና አርደው መሥዋዕት ሊያደርጉት ሲሉ አዩት በእነሱ ሕግ መሥዋዕት የሚያረጉት ሰው ሙሉ ጤነኛ መሆን ስላለበት ለቀቁት ንጉሡ አጃቢው ሁሉም ነገር ለበጎ ነው ያለው ትዝ አለውና እስር ቤት ሄዶ ስላሳሰርኩህ ይቅርታ የመታሰር ይጠቅሞኛል አለው እንዴት ባልታሰብ ኖሮ ከአንተ ጋር የሄድና አንተ ቆራጣ መሆንህን ሲያውቁ ይለቁሁና እኔን ይሰዊ ነበር አለው ታሪኩ እዚህ ላይ ያበቃል ጌጡ ተመስገን ግን ይቀጥላል እስኪ ራሳችንን እንመልከት መለያየት መገናኘት መራራቅ ማጣት ማግኘት ማግለል ሲገጥመን ሁሉም ነገር ለበጎ ነው ብለን የምናሳልፍ የሚል አንደበት ፈጣሪ ለሁላችን የሚያድለን ማየት ችለዋል በዚህም ተባለ በዚያ ልጅቱ የንጉሥ ተክለ ሃይማኖት ሴት ልጅ ናት ስምን መላእክ ያወጠዋልና ስሟ ንግሥት ይባላል ያም ሆኖ ንግሥተ ተክለ ሃይማኖት ከቁንጅንዋ በላይ ሊጠቀስላት የሚችል ቁም ነገር ነበራት ከደብረ ኤልያስ ገዳም በወጡ ሊቃውን ጽሕፈትና ቅኔ ተምራ ነበር የጐጃም ንጉሥ የልጃቸውን ወግ ማዕረግ ሳያዩ ከምንሊክ ጋር በተደረገ ጦርነት ተማርከው ከዚያም በእስር ሳሉ አርፈው ነበርና ለእልቷን ለማጨት በክብር የሚጠየቅ ባለቤት ወይም የሚከበርና የሚፈራ ወገን አልነበራትም ስለዚህ ዘመኑ ያፈረጠማቸው ደጅ አዝማቾች የሟችን ንጉሥ ሴት ልጅ ሚስት ለማድረግ ጦር ወደ መስበቅ ተቃርበው ነበር ወይዘሮ ላቀች ውሉ ጠፋቸው እና በቀኝ የሚጎናተሉትን ጒልበታም ባለአባቶች ማስቀየም ተቸግረው የደረሰች ሴት ልጃቸውን ላንዱ ለመስጠት መወሰን ሳይችሉ ብዙ ወራት አሳለፉ የደጃዝማቹ የሽኩቻ ወሬም በረኛው በኩል በየመንደሩና በየመልካው ይናኝዟል ልጅ መርዕድ ደፈጫ ሲበላ የከረመ ወይፈን አማሃ ብሎ ለንግሥት ላከላት ይባላል መርዕድ ንግሥት ሊያገባ ኤ ጎረጎሞ አጋሚዶ ንጉሥ ቢኖሩ መች ደፍር ነበር ደጃች ገሰሰ ንግስትን ካላነሳው ብሏል አሉ አየየየየ ማርያም ትሆነን ለከርሞ ጦር መስበቅ አይቀርም በሉኛ የቤተ ክርስቲያኑ ወሪ ውሄ ብቻ ነበር ወይዘሮ ላቀች ለደጃች መርዕድ ቃል ሰጥተዋል የሚለውን ወሬ ተከትሎ ደግሞ ልዕል ታኩርፋለች የሚል ሹክሹክታ ተሰማ ይህም ቢሆን አነጋግሯል እናቷ ተፈቀደች እሷ ምን አገባት አውሬ ድመትናት ይላሉ ጠበል መውሰድ ነው እንግዲህ ወይዘሮ ላቀች በልጃቸው ጉዳይ ክፉኛ ተቸግረው እንደነበር መጻሕፍት ያውጋሉ በርግጥ የመኳንንቱ ግፊት ቢበረታ እናትየው መርዕድ ያንሳት ሲሉ መስማማታቸው እውነት ነበር ሆኖም የጎጃሟ ልዕልት መርዕድን አላገባም በማለቷ በሁለቱ ደጅ አዝማቾች መካከል ውጥረቱ ከረረ በልጅ መርዕድና በደጃች ደሰሰ ወገኖች መካከል ግጭት የማይቀር መሆኑ ሲታወቅ ጉዳዩ ወደ አጤ ምን ጣልቃ ገብተው ሲሸመግሉ ቆዩ በመጨረሻ ግን ጉዳዩ ልባት አገኘ ደጃች ገሰሰ የንጉሡ ልጅ እንዲያነሳ ከተወሰነ በኋላ አጤ ልጅ መርዕድን ወደ አዲስ አበባ አስጠሩት ልጅ መርዕድ አዲስ አበባ ደርሶ ደጅ እየጠና መሆኑ ሲነገራቸው አጤ በፍጥነት ወደ እልፍኝ እንዲቀርብ አዘዙ ልጅ መርዕድ ከንጉሥ ነገሥቱ ዙፋን ፊት ቀርቦ በደንቡ መሠረት ለጥ ብሎ እጅ እየተርበተበተ ወንበር ያዘ ቆጣ ብለው እንዲህ አሉት ያልወደደችህን ልጅ ወዳኛለች ብለህ ጦርነት ልታነሳ ነበር ጃንሆይ ሆይ እንደ እሱ እኳ አደለም እንደ እሱ ምን እንደ አደለም ትለኛለህ እናቷ ወይዘሮ ላቀች ፈቅደውልኝ ነበር እናቷ እኔ የምታገበው ልጅቷን ልጅ መርእድ የሙግቱ ስልቱን ቀየረ ጃኖ የደጃች ገሰሰ አስፈራት ሆኖ የወሰዳት አትቀላ ዳኛ ሆነው እንዲፈርዱ ግራዝማች ወልደ ዮሐንስን ሾሜ ነበር ግራዝማች ግን ዳኝነቱን ትተው ላንተና ላአባትህ ወጎን ሆኑ እሷን ከጃኑ ሆይ እናጣላሻለን ብላችሁ አስፈራርታችሁ ሐሳቧን ልትገለብጡ ፈለጋችሁ ጃኑ ሆይ እኔህን አላቅ አንተን አታቅም እንግዲያውስ አባትህ አልነገር ይሆናል ንግሥት ራሷ ወረቀት ጥፋ የሰደደችልኝ መርዕድን አልፈልግም ገሰሰ ይሻለኛል ብላለች ምን እንግዲህ ልጅ መርዕድ ተስፋ ባለመቁረጥ ይሟገት ቀጠለ ጃኖ ሆይ ንግሥት ሚስቴ እንድትሆን ተመኝቼ ነበር ልጅ መርዕድ በግድ ይሆናል እንዴ ዛዲያ እሷ እንደወደደችህ ነው እንጂ እገሌን ታግባ እገሌን አታግባ የምንለው እኔ ምን አግብት ወይ ነው አንተስ ቀድሞውኑ የእሷን ልብ ሳትይዝ እንዴት እጇን ለመያዝ ትቃጣለህ! ደፈጫ እየበላ ያደገ ወይፈን አመሃል ነበር ወይፈን ሰተህ ልቧን ለማግኘት ተመኘህ እንዴት ይሆናል አባቷ ሞተባት እንጂ የንጉሥ ልጅ ናት ወይፈን ብቻ ሳይሆን ጌደርና በቅሎ ጨምረ ልሰጣት ይገባ ነበር እዚያው አባቱ አገር ጉልት ሰጥታችሁ መለማመጥ በተገባ ሲሆን ሁለት ጉልት ካልሆነ አንድ ጉልት ሰጥተህ አቆላምጠህ ባታለል ካት እሷ አይሆንልኝም እኔ ምን አደርጋለሁ የንጉሥ ተክለ ሃይማኖትን ልጅ እንደ ገረድ አንቄ ልሰጥህ ነው ምን ይሁን ማለትህ ነው ጃን ሆይ መጀመሪያ ላይ እሺ ብላይ ነበር እኮ አትቀላምድ እሻላለችህም ቆርቦ ያንሳኝ ብላ ነበር አሃ ቆርቦ ያንሳይ ማለቷ ምን ማለት ነው አንተ በአንድ እንደማትረግ አውቃለች ቆርበህ እንደማታነሳ ታውቃ እምቢ ማለት ኮ ነው ይህ አይገባህም በመጨረሻ ልጅ መርዕድ ተሸነፈ ተሳስቻለሁ ጃን ሆይ ይቅር ይበሉኝ ጃን ግን ተቆጥተውበት ስለ ነበር ተነስ ተከተለኝ አሉትና ከዙፋናቸው ተነሱ በጃን ሆይ ዙሪያ የነበሩ ሁሉ የሳቅ ድምፅ አሰሙ ጃን ያሰቡትን የጠረጠረው መርዕድ ምናልባት እድሉን እያማረረ ጃንሆይን ተከትሎ ወደ ጓዳ ገባ በግራና በቀኝ ጠባን መስኮቶች ያሉት ሰፊ ክፍል ነበር መካከሉ ላይ ካለው ጠረጴዛና አንዷል አጤ ሚኒሊክ ከሽመሎቹ መካከል እየመረጡ ሳለ ይናገሩ ነበር ቀላም ደህ ጦርነት ልታነሳ ነበር! ለጥፋትህ ፍትፍት መቅመስ አለብህ ጃንሆይ ሆይ ብያለሁ እኮ ቢሆነም ጠጅ ሳት ቀምስም እንደ ራቻ እያገላበጡ ይገርፉ ጀመር አጥምቱና ክፉ ቦታ እንዳይመቱት እየተጠነቀቁ ልክ አባት ልጁን እንደሚቀጣው አጎንብሰው ጀርባ ጀርባውን በቀጨሞ ዠለጡት ይህችን የጃን ወይ ፍትፍት ብዙዎች ፊት አውራሪዎችና ራሶች ጭምር እንደ ቀመሷ ስለሚያውቅ ልጅ መርእድ ድምፅ ሳያሰማ ቀጨመውን በጸጥታ ጠጣ አጤ ሚኒሊክ ዝቅተኛውን ቅጣት አስራ ሁለት ዱላ ካቀመሱት በኋላ ዱላውን የነበረበት ቦታ ሰቀሉ ልጅ መርዕድን አስከትለው ወደ ልፍኛቸው ከተመለሱ በኋላ በቤተ መንግሥቱ ደንብና ሥርዓት መሠረት ሚኒሊክ በዙፋናቸው ልጅ መርዕድም በቦታው ተቀመጡ እናም እንዲህ ሲሉ አሰናበቱት እስኪ ለማን እንደምንድርህ እናያለን እዚሁ አካባቢ ቆይ እውነተኛ ታሪክ ይላል አለማየሁ ገላጋይ ታለ በእውነት ስም የሚል መጽሐፍ አሳትሟል አዲስ ዚ ጀባ እንባባል አለማየው ገላጋይንም ምንም እንደው ባልደርስም ቅሉ እጅ ባረክ ብየመርቅ ያለሁ አሥራ ስድስተኛው የወንድ ልብ ነገር ከሚለው ልጋብዛችሁ ሦስት ፊተምሬ ከክፍል ሶወጣ ጨርሱ መደንዘዙ ውስጥ ነበርኩ ከባህል ማዕከል ፊት ለፊት ወዳለው ካፌ አመራሁ ከቅርብ ጊዜ ወዲህ እዚህ ግቢ ስመጣ የሚሰማኝ የመጨረሻ ኋላ ቀርነት ልጉ ልጆች አንድ ክፍል ውስጥ አጉሮ አስተማማኝ ትውስታ በሌለበት መንገድ በመስማትና በመጽሐፍ አዋቂ ለማድረግ መጣር ትልቅ ኋላ ቀርነት ሳይሆን አይቀርም ትልቅ በዚህ ላይ ነገ ይቋረጣል የማይባል ትውልድ አለ አንዱ ሰምቶ ሲሄድ ያልሰማው የሚመጣበት የሰዎች ጎርፍ አንደኛ ደረጃ ሁለተኛ ደረጃ ኮሌጅ ዩኒቨርሲቲ ብዙ የሰው ኃይልና ንብረት የሚባክንበት ዙሪያ ጥምጥም የእውቀት መዳረሻ ከዚህ ሁሉ መታከት ይልቅ አንዴ እንደ አብሾ የሚጣጣ ወይ ደግሞ ከደም ጋር የሚቀላቀል ካልሆነም በቀዶ ጥገና የሚገጠም እውቀት የማግኘት ምርምር ቢካሄድ ሳይሻል አይቀርም ለመሆኑ የግሪክ ማልክት ለምሳሌ አቴና ጥበብን ለፈቀደችው ሰው ትሰጥ የነበረው እንዴት ነው አለማወቅን እንደ ጨለማ ቆጥራ እውቀትን አንዴ ተግ የሚል ብርሃን ታደርገው ይሆን ሳይንስ እኮ ከፍልስፍና ይልቅ ላፈ ታሪክ የሚቀርብ ነገር ነው እውቀትን የሚማሩት ከማድረግ ይልቅ የሚሰጥ ቢሆን ያ ሁሉ ልፋትና ብክነት አይቀርም የሆሜር ኤልያድ መጽሐፍ ውስጥ ዝውትር የሚያጓጓኝ አንድ ሰው አለ የቴስተር ልጅ የሆነው ካልቸስ ነው ያለፈውን ያለውንና የሚመጣውን እንዲያውቅ የተደረገው በአምላኩ በአፖሎ ነው ግልግል ሬጅስትራር የለ ሌክቸረር የለ አንድ ክፍል ውስጥ መታጎር የለ አንደኛ ዓመት ሁለተኛ ዓመት የለ ምናምን የለ አፖሎ ጋ ወይም አቴና ጋር ቀርቦ በጥበብ እንደ ጸዋ መሞላት አንድ ኮርስ አልወሰድክም ስንት ክሬዲት አወር ነው ኮርሱ መቼ ይሰጣል የፍልስፍና ትምህርትን የመረጥኩት በመፈልግ ነበር ግን ሳይፈልጉ ከሚመደቡ ጋር መማር ግድ ሆነ ሳይፈልጉ የሚያስተምሩ መምህራንም አሉበት ማስታወስ አጠራጣሪ በሆነበት የሰው ልጅ አፈጣጠር ውስጥ አፖሎ ወይም አቴና የሞላችው ጽዋ መስሎ የሚመጣ መምህር ተለማምጦ መማር ትልቁ የተማሪዎች ዕዳ ነው ከዚህ ሁሉ ጣጣ ጣዖት አምላኪ ሆኖ ሁሉን እውቀት በሶስት ከፍሎ መቀበል ትናንት ዛሬና ነገ የእውቀት ፍሬ ዛሬ ብትኖር ሄዋን እስክትሰጠኝ ሳልጠብቅ አንዴ በልቼ የምገላገለው እኔው ነበርኩ ወይም እንደ ጀርመናዊው ገጸ ባህሪ ውስጥ ከመንገድ ውሻ መስሎ ሳጥናኤል ቢከተለኝ ወደ ቤቴም ቢገባ መደርደሪያውን በደም ፈርሜ እውቀትን ከመቀበል ወደ ኋላ ይምል አይመስለኝም እንዲህ እንድትመኝ ያደረገ ስንፍና ነው አለ አንድ አጠገብ የተቀመጠ ሰው አደለም ነው አደለም የሰው ሰው ልጅ ዕድሜ አጭር ነው በዚያ ላይ አፈጣጠሩ ፍጽምና ይጎድለዋል አንዴ የተነገረውን ደጋግሞ በማጥናት አጭር ዕድሜውን ያባክናል ይህ ሰው ልጅ እውቀትን ለማግኘት ሌላ አጭር መንገድና አስተማማኝ ዘዴ ያስፈልገዋል ግን የትገባ ገባ ግን የትገባ ገባ እንዲህ የትገባ ሁሉ መቅጣት የለብንም ዳንኤል ክብረ ፀሐፊው ነው ብፁ አብኖ ዮሐንስ በሊቅነታቸው በቆራጥነታቸው ለየት ባለ አስተሳሰባቸውና ለነገሮች በሚሰጡት አስደናቂ ምላሽ የሚታወቁ የትግራይ ሊቀጳጳስ ነበሩ እስካሁንም እርሳቸውን በተመለከተ የሚተረኩ እጅግ አስገራሚ ታሪኮች አሏቸው አንዱ እንዲህ ይላል አቡነ ዮሐንስ በዓላትም በተመለከተ የነበራችሁ አስተሳሰብ ከብዙ ሰው ለየት ያለ ነበር በዓል መከበር ያለበት በሥራ ነው ብሎ ያምኑ ነበር በአንድ ወቅት እንዲያውም በቀዳማዊት ሰንበት ሲሰሩ ያያቸው ሰው እንዴት ጌታ ባረፈበት ቀን ይሠራሉ ቢላቸው እርሱ ያረፈው ሥራ ጨርሶ ነው እኔ መች ሥራዬን የንጨረሽ ነው ማርፈው ብለው መመለሳቸው ይነገራል የበዓላትን ቀናት ለበዓሉ የሚስማማ ሥራ በመሥራት እንጂ እጅና እግርን አጣጥፎ በመቀመጥ መጠጥ ቤትና ጭፈራ ቤት በመዋል ማክበር ከማክበር አይቈጠርም ሰው ምንጊዜም መቦዘን የለበትም በየዕለቱ ለዕለቱ ተስማሚ የሆነ ሥራ መሥራት አለበት ብለው ያምኑ ይህንንም ያስተምሩ ነበር ታዲያ በአንድ ወቅት በበዓል ቀን ቤተ ክርስቲያን ሲያሰሩ ውለው ለጉዳዩ ወደ ሌላ ቦታ ይሄዳሉ ላቤቱታ ወደ እርሳቸው ዘንድ ከገጠር የመጣ አንድ ካህን እርሳቸውን ፍለጋ ወደሚሰሩበት ሕንፃ ቤተ ክርስቲያን ይመጣል ሲመጣ እርሳቸው የሉም ነገር ግን ሠራተኞቹ በሥራ ተጠምደዋል ተገረመም ተናደደም እንዴት በበዓል ቀን ትሠራላችሁ ሲል ጠየቃቸው እነርሱ የሚያዘዟቸው አቡነ ዮሐንስ መሆናቸውን ነገሩት እርሱ ግን አልተቀበለውም ከኖረበትና ከተማረው ውጭ የሆነ ነገር ሲፈጸም እያየ ዝም ማለቱ ህሊናውን አልተቀበለውም በእርግጥ ያዘዙት ሊቀጳጳሱ ናቸው ነገር ግን ሊቀጳጳሱም ቢሆኑ ሊሳሳቱ ይችላሉ አለናሰበ አስቦም አልቀረ ወደ ሠራተኞቹ ሄደና በሎ ሥራችሁን አቆሙ አለ እነርሱ ግን ሊቀጳጳሱ ያዘዙትን እንደማያቆሙ ነገሩት በዚህ ጊዜ መስቀሉን አወጣና አወገዛቸው ያን ጊዜ ሠራተኞቹ ሥራቸውን አቆሙና አሉ እርሱም ሊቀጳጳሱን ፍለጋ ሄደ አቡነ ዮሐንስ ወደ ቤተ ክርስቲያኑ ሲመጡ ሰራተኞቹ ሁሉ ቁጭ ብለው ለምን ሥራ ፈታችሁ ተቀመጣችሁ አንድ ካህን መጥቶ አወገዘን ካህኑ ይጠራ መጣ አንተን አወገዝካቸው አዎ ለምን አባቶቻችን ያቆዩልንን ሥራ አትተው ለምን በበዓል ይሽራሉ ብዬ ነዋ ያዘዝኳቸው እኮኔ ነኝ ቢሆኑም ስህተት ነው ስህተቱን እያየው ዝም ማለት ሌላ ስህተት ነው አቡነ ዮሐንስ ተገረሙ ካህኑን በመኪናቸው አሳፈሩና ወደ ቤታቸው ወሰዱት በሊያንተም ጉዳይ በጉባኤ ነው የማየው እስከዚያ እዚሁ እኔ ቤት እየበላ እየጠጣ ተቀመጣሉት አቡነ ዮሐንስ ለጉዳዩ የሚመጣ የገጠር ሰው ከገጠማቸው ከተቻለ ጉዳዩን ዕለቱን ይፈጽሙለታል ካልተቻለ ደግሞ እዚያው ራሳቸው ቤት አስቀምጠው ጉዳዩ እስኪያልቅ ያስተናግዱታል ክሱ የሚቀርበው በእርሳቸው ላይ ቢሆንም ሰውየው በቤታቸው መስተናገዱ ግን አይቀርም ቀን ተቀጠረና በሀገረ ስብከቱ አዳራሽ ጉዳዩ በመቀሌ ከተማ ህዝብ ካህናትና ሊቃውንት ተሰበሰቡ አቡነ ዮሐንስ በሚሰጡት ለየት ያለ ፍርድ በሚናገሩት ዘመን ተሻጋሪ ንግግር ይታወቃሉ በአንድ ወቅት ወደ እርሳቸው የመጣ ሰው ተማር ቢሉት ምን እየበላሁ ልማር አላቸው ታዲያ የደነቆርከው ምን እየበላህ ነው ብለው ጠይቀውታል ይባላል ያ ካህን ቀረበ ለምንድን ነው ሠራተኞቹን የገዘትካቸው ተብሎ ተጠየቀ አባቶቻችን ባቆዩን ስርዓት በበዓል እንዲያል ሥራ መሥራት የለም ብዬ ነው ያዘዝኩትን የነኝ አንተ ይህንን ስታደርግ ሊቀ ጳጳሱ ይቀጡኛል ከሥራ ያባርሩኛል ክህነቴን ይይዙብኛል ብለ አላሰብክም አሉት ቢያባርሩኝም ክህነቴን ቢይዙብኝም መቀበል ነው እንጂ ምን ይደረጋል ስህተት እያየው ግን እንዴት አልፈዋለሁ እና የሚመጣብህን ሁሉ ለመቀበል ተዘጋጅተሃል አሉት ከመጣ ምን ይደረጋል ከምቀጣህ ለምን ግዝትህን አታነሳም እርሱ አቋም ነው እምነቴ ነው ቃሌ ነው ይሄማ ከእርሱ የባሰ ስህተት መሥራት ነው ያን ጊዜ አቡነ ዮሐንስ ተነሱ ሕዝቡም ምን ሊፈርዱበት የሆን እያለ በጉጉት ጠበቀ ግማሹ እንዲያ ግማሹ እንዲያ አሰበ አቡነ ዮሐንስም የመጣበትን አውራጃ ጠየቁት ነገራቸው አሁን ህዝቡ የቅጣቱ ደብዳቤ ለአውራጃው እንደሚጻፍ አረጋገጠ አቡነ ዮሐንስም አውራጃውን ከሰሙ በኋላ እገሌ የተባለው የዚህ አውራጃ ሊቃውንት እንዲህ ወደ ተባለ አውራጃ ተዛውሯል አሉ ያን ጊዜ ህዝቡ የሀጡ ዳፋ ጻድቁን ያዳፋ ብሎ ተረተ በዚህ ካህን ዕዳ ሊቀ ካህናቱ በመቀጣቱ አዘነ አቡነ ዮሐንስም ቀጠሉ የዚህ አውራጃ ሊቀ ካህናት ግን ቄስ ይሆናል ህዝቡ በአግራሞ ታጨበጨበ ካህኑም ግራ ገባው የጠበቀውና ያገኘው ተለያየበት ሕዝቡን በጥያቄ ተወጠረ ለምን አያችሁ ይሄ ሰው ሊቀጳጳሱን አወገዘ እንደ አችል ልክ አልነበረም ቢያንስ ለምን እንደዛ እንዳደረግን እንኳን መጠየቅ ነበረበት ነገር ግን በአቋም ትክክል ነው ሰው ማለት ጀግና ማለት ጎበዝ ማለት አቋም ያለው ሰው ነው የበላውን የማይፈራ ፈጣሪውን ብቻ የሚፈራ ላመነበት እውነት የሚቆም በአቋሙ ምክንያት የሚመጣበትን ሁሉ ለመቃበል ዝግጁ የሆነ አሁን እኔ ሥልጣኑን ሊይዝበት ከሥራ ላግደው ጨርሶም ላወግዘው እንደምችል እኮ ያውቃል። ይህን ሁሉ እያወቀ ግን ላመነበት እውነት መጽናቱ ጀግና ያደርገዋል ማክበር ያለብን የሚፈሩንን ቅዱስ ቅዱስ የሚሉንን የሠራነውን ያልሠራነውን የሚያደንቁልንን የሚያወዱስልንን ብቻ መሆን የለበትም ይህማ የማንም ሰው ጠባይ ነው አክባሪውን የማይወድማን አለ እኛም ጀግና የምንሆነው በአግባቡ የሚገጽጹንን እውነቱን ይዘው የሚቆጡንን ስህተታችንን ነቅሰው በድፍረት የሚናገሩንን ስንቀበል ስናከብር ነው ስልጣናችንን ሳይፈሩ ያመኑበትን እውነት የሚመሰክሩልንን ጭምር መውደድ ማክበር አለብን እናንተ እንደምቀጣው ነው የጠበቃችሁት የሚገስጹንን ሁሉ ግን መቅጣት የለብንም ያመኑበትን ስህተታችንን የሚነግሩንን በአቋም የሚሞግቱንን ሁሉ መቅጣት የለብንም እንዲያውም መሸለም አለብን ለዚህ ካህን ክህነቱን የሰጠሁት እኔው ነኝ ስሰጠውም ዳ ተበደለ ፍርድ ተጓደለ በል ያልኩት እኔው ነኝ ያን የሰጠሁትን ሌላይ ሲፈጽም መናደድ የለብኝም ፍርደ ገምድል መሆን የለብኝም እንዲያውም እንዲያለ ልጅ በማድረሴ ልኮራ ይገባል ሞኞች የሚገሰጻቸውን አይወዱም ሞኝ ናችዋ ሞኝ ግን ቢሆንም እየመረንን እንኳን መቀበል አለብን አሰራሩ ስህተት ቢሆንም አቋሙ ግልክ ነው ቆራጥነቱ ልክ ነው ማንንም ለመፍራቱ ላመነ እውነት ብቻ መቆም የሚመጣበትን ለመቀበል መዘጋጀቱ ልክ ነው ስለዚህ ሸልም የዋለሁ አዳራሹ በጭብጨባ ተሞላ ካህኑም መሬት ወድቆ እጅ ታሪክም ለእኛ እንዲህ ሲል አቈየለን